ተከባጮች እንግዲህ በዚህ ፕሮግራሜ ወይ ደግሞ በዚህ ኦዲዮ ፕሮግራሜ መንግስት ለህግ ማስከበር ስራ ብሎ ገቢ ማሰባሰብ በተመለከተ እንዴት የመብት መጠስ እና ደግሞ ለማስቀመጥ ሞክራለሁ መንግስት ለምሰራው የህግ ማስከበር ስራ የነዋሪዎች በህይወት የመኖር መብት ለማስጠበቅ ለምሰራው ስራ ኮራሪ ለመጠበቅ ለምሰራው ስራ መብቱን ከምጠብቅለት ለአገልግሎቴ ዋጋ ሊከፈለኝ ይገባል የሚል ጥያቄ ትክክልና ተገቢ ነው ነገር ግን ሊጠብቀውና ሊያከብረው የሚገባውን የእያንዳንዱ ነዋሪ በህይወት የመኖር መብት ባከበረና ባልጠሰ መልኩ እንዴት ነው ገቢ የሚሰበስበው ነጋገሜ እንደምገልጸው በዚያም ላይ የምንኖረው ግለሰቦች ነ ማንኛውም ገበለሰብ ከማህበረሰቡ ሊገኝ የሚችለውን ጥቅም ለማግኘት ማህበረሰቡ የሚሰጥን ጥቅም ለማግኘት በቅድሚያ ሊሟሉ ሊከበሩ የሚገባቸው ቅድመ ሁኔታዎች አሉ እነርሱም አንደኛው ሰላም ሲሆን ሁለተኛው የንብረት መብትን ማክበር ነው እነዚህ ሁለቱ ሊነጣጠሉ አይችሉም ሰላም የሚያስፈልገው ሰርተ ንብረት ማፍራት እንድትችልና እና ያፈራሃው ንብረት ሌላ ሰው በጉልበት እንዳይነጥቅ በመጠበቅ በንብረት እየተጠቀም ለመኖር ኑሮውን ለማሻሻል ህዝቡ መብቴን አስጠብቁ ብሎ ይመርጣቸው የህዝብ ተወካዮች ውክልና የተሰጣቸው እነሱ ህዝቡ የሚፈልገው ይሄ ነው ብለው የራሳቸውን ፍላጎት እንዲጭኑ ሳይሆን የህዝቡን ፍላጎት የሚሳካበትን መንገድ መፍጠርና የወኪላቸውን ወኪላቸው የወከላቸውን የህዝቡን ስምነት ማግኘት ነው አንድ ቤቱን ወይም አንድ መንደርን ለመጠበቅ የጥበቃ ሰራተኛ ይቀጠራል የጥበቃ ሰራተኛ አስጠባቂ ተስማምተው የጥበቃ ስራ ዋጋ ሊጨምሩ ወይም ሊቀንሱ ይችላሉ ካልተስማሙ ግን ውላ ይደረግ ሙሉ ይቀራል ነገር ግን የጥበቃ ሰራተኛው ይህንን ያህል ካልከፈልግ ቤቱን አፈርሰዋለሁ ከዚች ቤት አትወጣትም ብሎ ማስፈራራትና ጉልበት መጠቀም ሲጀምር ግን አሁን ግንኙነቱ ሰላማዊ መሆኑ ቀርቶ በሀይል የሚመራ የግጭትና የጦርነት ግንኙነት ይሆናል ስለሆነም በተመሳሳይ መልኩ መንግስት ስራውን ለመስራት ምን ያህል ገንዘብ እንደሚያስፈልገው አስልተው ለወከላቸው ህዝብ እንዲያቀርቡና በምን መልኩ የሚፈለገውን ገንዘብ ከህዝቡ እንዲሰባሰብ ሀሳብ ማቅረብ ነው ነዋሪው በሀሳቡ ከተስማመ ወይም ወጩ በመቀነስ የሚያዋጣውን በስምነት ይወስናል ልክ እንደ ማንኛውም እድር ወይም የጋራ ማህበር ማለት ነው ስለሆነም በህይወት የመኖር መብትን ያከበረ የገበያ አሰባሰብ ሊሆን የሚችለው የማህበሩ አባላት በፈቃደኝነት ተስማምቶ የሚያዋጡት ሲሆን ብቻ ነው ማለት ነው ይሄ ሂደት በተለያየ መልኩ ሊፈጸም ይችላል አንድም በቀጥታ ነዋሪውን እያንዳንዱ በማናገርና ስምነት በማግኘት ወይም በተወካዮች አማካኝነት በሚፈጥረው ግንኙነት ሊሆን ይችላል የማህበረሰቡ አባላት ለዚህ የጋራ ተቋም ለሚሰጠን አገልግሎት ተገቢውን መዋጮ ለመክፈል በግልጽም ሆነ በዝምታ ተስማምተን እያለ በዚህ ምስምነት መሰረት ያለብንን ግዴታ በመጣስ አገልግሎቱን እያገኘ ለወኪላችን ለጠባቂያችን መክፈል ያለብንን ክፍያ አንክፍልም ካለን አሁን ስቴቶፋር ውስጥ ከባድ ማለት ነው እኛ ግጭትን መረጥ ነው እኛ ምክንያቱም አገልግሎቱን ካገኘን በኋላ አንከፍል ማለት የግጭት አማራጭ ነውላገኘው አገልግሎት መክፈል አለብ ከተስማማ በኋላ ስለሆነም ወኪላችን በመረጥ ነው መንገድ እሱም በውሉ መሰረት ለሰጠው አገልግሎት ተገቢውን ክፍያ ለማግኘት እኛ ጉልበት ስንመርጥ እሱም ጉልበት ተጠቅሞ እንድከፍል ማድረጉ ተገቢና ትክክል ነው ጉልበትን የሚጠቀመው ግን በማህበረሰቡ የተደራጀውን የህግ ስርዓቱን ተከትሎ ለዳኝነት አካል አቅርቦ በማስወሰን ነው በዚህ መልኩ ነዋሪው ላገኘው አገልግሎት ካልከፈለ ከንብረቱ ላይ ተቀንሶ እንዲከፍል ይደረጋል እንጂ ምክንያቱም ግዴታው በገንዘብ ለመክፈል ስለሆነ ከንብረቱ ተቀንሶ እንዲከፈል ይደረጋል እንጂ የመንቀሳቀስ ነፃነቱ በሚጥስ መልኩ እንዲታሰር ማድረግ ግን መጣስ ነው በንብረት ያለብን ዕዳ በንብረት ብቻ ነው መክፈል ያለብን እንግዲህ ላለፈው አገልግሎት ላገኘው ላለፈው ላገኘው አገልግሎት ተስማምቶ የሚከፍላለሁ ብሎ ላገኘው አገልግሎት ሳይከፍል ቢቀር ይህን ያልከፍላለሁ ብሎ ተስማምቶ ሳይከፍል ከቀረ ማለት ነው ይሄ እንደተጠበቀው ነው ግን የማህበሩ አባል በቀጣይነት ለሚያገኘው አገልግሎት ሊከፍል በተወሰነው ውሳኔ ወይም ያስከፍሉኛል ብሎ በሚገምተው ክፍያ የማይስማማ ከሆነ ምን አማራጭ አለው በግድ እንዲከፍል ይደረጋል ወይስ አገልግሎቱ ሳይሰጠ ይቀራል እንግዲህ ደጋግሜ እንደምለው ማህበረሰቡ ያደራጀው አቅም የጋራ መከላከል አቅም ስራው ቫዮለንስ ሲመጣ ማስቆም እንጂ ራሱ ቫዮለንስ ፈጣሪ መሆን አይደለም አንድ ግለሰብ ከማህበረሰቡ ለሚያገኘው ጥበቃ ለማዋጣት ፈቃደኛ ካልሆነ የሰላም መንገድ የሚጠይቀው ብቸኛው ኮንሲስታንት መፍትሄ ማህበረሰቡ የሚሰጠውን ጥበቃ ወይ ደግሞ የጋራ መከላከል የሚሰጠውን ጥበቃ ማስቀረት ነው ከዚህ አልፎ በግድ በንብረቱን መውሰድ በህይወት የመኖር መብትን የመጣ ሴጦነት የግጭት መንገድ ነው ጥበቃውን ከሌላውን ይቀርለታል ማለት ምን ማለት ነው ሰርቶ ያፈራው ሀብት ያለ ፈቃዱ መንግስት የተባለው አካል ቢወስድበት ትክክል ነው ማለት ያደለ ይሄማ ቫዮለንስ ነው ነገር ግን ሌላ ማንም ዘራፊ መቶ ቢያጠቃው ንብረቱን ቢወስድበት ይሄ የጋራ መከላከል ተቋም ያለው መንግስት አይጠብቀውም አይከላከልለትም ማለት ነው ማህበረሰቡ ያቋቋመው ፍርድ ቤት በዳኝነት አያይለትም ማለት ነው አገልግሎት ለመግኘት መከፈል ያለበትን ለመክፈል ፈቃደኛ ስላልሆነ ነገር ግን የማህበራ ባህል ለመሆን መስማማት የማይሻሩን አይደለም ማንኛውም አባል በፈለገ ጊዜ ወይም ክፍያው በበዛበት ጊዜ ውሉን የማቋረጥ መብት አለው ሲፈልግ ብቻ ጥበቃውን የሚያገኝበት ማለት ነው ቀደም ብዬ እንዳልኩት አሁን አልም ላይ ባለ ሁኔታም ቢሆን እኮ ግለሰቦች መንግስት የሚያስከፍላቸው ክፍያ በዛብን አንችልም ካሉ ወይም የሀገራቸውን አጠቃላይ ሁኔታ ካልደገፉ ወደ ሌላ ሀገር ሄደው ዜግነት በማግኘት የሚኖርበት ሁኔታ እንዳለ እናውቃለን አይ መውጣት አትችሉም እዚሁ ነው የምትኖሩት ከተባለ ግን ምን ይሆናል ግንኙነቱ የሰላምና የመከባድ መሆኑ ቀርቶ የጉልበትና የጦርነት ይሆናል ማለት ነው የአብሮ መኖር መሰረቱ ሁላችንም አብሮን መኖር በመፈለጋችን ነው አብረን መኖር የምንፈልገው ብቻችንን በመኖር ከምናገኘው ጥቅም የበለጠ ስለምናገኝ ነው ነገር ግን ስምነት ፈጽመን አብረን እኖራለን ብለን አንደኛው በዚህ ስምነት አልገዛም በጉልበቴ ነው ካለ ግን ምን እናደርጋለን በስምነት አርገዛ በጉልበት እየነጥኳቸው ኖር ካለ በጫካ ግኖራለው ማለት ነው ከዚህ ነው አለው ከሚለን ጋር ግንኙነታችንን እንዴት መምራት እንዳለብን እንግዲህ እንወስናለን ጥቅምና ጉዳቱን አመዛዝነን ጉልበት ካለን በጉልበታችንን እንመከታለን የወሰደብንን እናስመለሳለን የወሰደውን ለማስመለስ ጉልበት ከሌለን እንደወሰደው ይቅርብለን ለወደፊቱ እንዳይወሰድብን እንጠነቀቃለን አገርን እንቀይራለን ቦታ እንቀይራለን የተሻለ የሰው መብት የሚያከብር የንብረብት የሚያከብር ጠባቂ ፍለጋ እንሄዳለን። የጋራ መከላከል የተባለው አቅም እንደምንፈልገው ወጣችንን የማያከብር ከሆነና ስምነቱ የጣሰ ከሆነ ወደፊት ለሚሰጠው አግልውት አንፈልግም አንከፍልም ውሉ ይቋረጥ ምንል ትክክልና ተገቢ ነው ስህተት ስለሆነ አይደለም ነገር ግን ሊያኖረን ስለማይችል ነው አገልግሎት የምንሄደው ትክክል ስለሆነ አይደለም የሚሄዳቸው የእሱ ድርጊት ትክክል ስላልሆነ መኖር ስለማንችል ስለሆነ ውል ይቋረጥ አንፈልግም ስንል ውል በማፍረስ ልንከፍልክ የሚገባው ኪሳር አልፎ ወደፊት ልሰጣችሁ ለመፈለገው አገልግሎት እኔ ነኝ እንጂ እናንተ ክፈሉ ቃለን ያው ጦርነት አወጀብን ነው አገልግሎቱን ያስቀራል እንጂ አገልግሎቱን በግድ ሰጣችኋለሁ እናንተም ተገዳችሁ ትከፍላላችሁ ሲል የተደራጀው መንግስት የሰላም መንግስት መሆኑ ቀርቶ የግጭት የጦርነት የጉልበት መንግስት ይወራል ማለት ነው ስለሆነም የሰው መብትን ያከበረ የገቢ አሰባሰብ በነዋሪው በስምነት የሚከፈል ብቻ እንጂ ጠባቂው በራሱ የሚወስነው አይደለም ከዚህ አንጻር የሚከተለው ጥያቄ ሊነሳል ይችላል መንግስት እያንዳንዱ ነዋሪ ሳይስ ማማ መዋጮ እሱ የፈለገው ማስከፈል ትክክል አይደለም ነው የሚትለው ነው አዎ መንግስት ወይም ይሄ ወኪሌ የጥበቃ ሰራተኛ እኔ ሳልፈልግ ይህን ካልከፈልክ ብሎ ማስገደር ሲጀምር በጫካ መኖር ጀመረ ማለት ይህንን ማድረግ የጀመረ ግንኙነታችን ሰላማዊ ሳይሆን በጉልበት ላይ የተመሰረተ ሆነ ማለት ነው በዚህ ደረጃ እንዲቆም ካልተደረገ በቀጣይነት ሰዎችን የማስገደድ ተግባሩን እየገፋበት እየጨመሩ መሄዱ አይቀርም ከዚህ በላይ ቀደም ብሎት ፕሮግራሞች ያነሷቸው መንግስት በእያንዳንዱ ሰው የመስራትና የንብረት መብት ላይ ገብቶ የሚወስዳቸው እርምጃቸው መነሻቸው ከዚህ በጉልበት ገንዘብን ገቢን አሰባስባለሁ ከሚለው ነው የሚጀምረው መፍት መጣስ የሚጀምረው እዚህ ጋር ነው ከዚህ በኋላ በቀጣይነት መፍት ጉልበቱን ኤክሰርሳይዝ ስላደረገ እና በጉልበቱ ገቢውን ይሄን ያልትከፍላለ ብሎ ስለነጠቀ ስለወሰደ ከዚህ በኋላ ሌሎችን መብቶቻችንን እንመጣ ሰው አይቀር ምክንያቱም እዚህ ጋር ነው አይጀመረው ይሄኛው ትክክል ነው ይሄኛው አካሄዴ በጉልበት መጠቀም የትክክል ነው ብሎ ካመነ ሌሎችንም በጉልበት የሚያደርጋቸውን ነገሮች ሁሉ ትክክል ናቸው ብሎ ነው የሚሄድባቸው ዞሮ ዞሮ የጉልበት መንገድ መሆኑ ወዴት እንደሚያመራ ነው ደጋግሜ በተለያዩ መልኮች እስካሁን ሳቀርበኝ ነበረው ይሄ ማለት የማበሩ መዋጮ አልከፍልም ለማበሩ አላዋጣም ብዬ ሳበቃ ሌላው ግን በፈቃደኝነት ለማህበር የሚከፍለው ሰው መብቱን የሚጥስ ተግባር ብፈጽም መንግስት ለሚከፍልለት እኔ መንግስት ለሚከፍልለት ሰው ላይ የጉልበት እርምጃ ለመውሰድ እኔ ይዛኛውን ሰው የመብት ብጥስ ማለት ነው የከፋይውን መብት ብጥስ በእኔ ላይ እርምጃ መውሰድ አይችልም ማለት አይደለም ምክንያቱም የሰው መብት ጥሻለዋል እና እሱ ጠብቀው ያቆመው ጥበቃ ሰራተኛ አለ ስለዚህ እሱ መከላከል ይችላል እንዲህ ካደረግኩኝ እኔ ነኝ ጦርነት ነው እኔ መዋጮ ለመክፈል ባለፈላጊ ባለመሆኔ ከመንግስት የማገኘውን ጥበቃ ጣል ነው እንጂ መንግስት መዋጮን ለሚከፍልለት ሰው በእርግጥም የንብረት መብቱን መጉዳቴን ከተገነዘበ ከእኔ ላይ ጉልበት ተጠቅሞ ለባህበሩ አባል እንዲመለስለት ማድረግን አይከለክለውም የእሱ የወከለውን ሰው ገንዘቡን ያዋጣለትን ሰው ንብረት መጠበቅ ነውና ማስተበቅ ነውና ነገር ግን ማለት መንግስት ለመዋጮ ከፋዩ የማይገባውን ከኔ ላይ መውሰድ ይችላል ማለት አይደለም ያኔ ደግሞ ምን ይሆናል ከሚገባው በላይ ሲወስድ የማይገባው መፍቻ ያልሆነውን በጉልበት እያደረገ ነው ማለት ነው ያ ደግሞ ከኔ ጋራ ጦርነት ቀስቃሽ ሲሆናል ማለት ነው እኛ እያንዳንዱ ሰው ካልተስማማ ውል ይቋረጣል ካልተስማማ መክፈል የለበትም እያል ከማህበሩ ውጭ ያሉ የተደራጁ ኃይሎች እንዳያጠፉ ዋስትና አለ ለሚል ጥያቄ ለሚነሳልኝ ዋስትና የለኝም የመረጥቁት ምርጫ ስለሆነ የምርጫውን ውጠት መቀበል የኔ ፋንታ ነው እዚህ ላይ አንተ የማህበሩ አባል ሆነ ለማህበሩ አባላቶች በሚሰጠው ጥበቃ አንተ ሳታዋጣ ተጠቃሚ ልትሆን ትችላለ እውነት ነው ልትሆን ትችላለ ስለሆነም ነጻ ተጠቃሚ መሆን ሌሎች እኮ ለአንተ ሊከፍሉ ነው ሊባል ይችላል ትክክል ነው ነገር ግን ለዚህ መፍትሄው እኔን ማስገደድ አይደለም እኔን ሲያስገድድ በህይወት የመኖር መብቴን መጣስ ይሆናል መፍትሄው እኔ ለሌሎች በተዘጋጀው ስርዓት ሳላዋጣ መዋጮ ሳላዋጣ የምጠቀምበት ሁኔታ ማስቀረት ነው ይሄ እንዴት ይቻላል የሚለው እንግዲህ መፍትሄውን ከዚህ አንፃር መፈለግና ማግኘት ነው ትክክለኛው አቅጣጫ ከተገኘ መፍትሄ ተግባራዊ ታደርጋለህ ካልተገኘ ግን ይቀራል እንጂ የዛ የሰውየ መብት መጣስ የለበትም መፍትሄ መፈለግ የዛ ሰው ነው ቀደም ብዬ እንዳልኩት ጎረቤቴ በተከለው መብራት የግቢ መብራት የእኔም ግቢ ሊጠቀም ይችላል ገንዘብ ሰላዋጣ ስለዚህ በእኔ በተከልኩት መብራት አንተም ስለጠቀም የመብራቱን ነው ዋጮ ከል ብሎ ሊያስገደደኝ አይችል መፍት መጣስ ነው የሚሆነው ስለዚህ እኔ ግቢውስ እንዳይበራ ማድረግ ዘዴ መፈለግ የሱ ነው እኔ እንደ አንተ ክፍል ውስጥ አንተ ግቢ ውስጥ እንዳይበራ ማድረግ ስለማልችል በግድ ትከፍላት አለ ሲለኝ ግን የመብት መጣ ስለዚህ መፍትሄው መብቱን ኤክሰርሳይዝ ሲያደርግ እኔ መዋጮ ያላዋጣውን እማልጠቅምበትን የመፍትሄ አቅጣጫውን ከለቀቻለ ግን እንደዚህም ሆኖ ያው እኔ አልኩት እንጂ በተግባር ኮ ብዙ ገንዘብ ገንዘብ ሳይከፍሉ ጥበቃ እየተደረገላቸው ይኖራሉ በአለም ላይ አሁን ባለው አለማችን እኮ መንግስት እያንዳንዱ ዜጋ ሁሉ ይያስከፈራል አይደል የሚኖረው እሰበስ ባለው ከሚመኘው ያነሰ ግብርም እንደሚሰበስብ ይታወቃል ግብር ከፊያዎች በተለያየ መልኩ ያው መፈል የሚፈልጉትን ነገር ተስማምተው ስላልሆነ ወጪያቸውን በማናር የሚከፍሉትን መቀነሳቸው አይቀርም ይቀንሳሉ አንድም ሳንቲም ሳይከፍሉ የሚኖሩ በርካቶች አሉ እየከሰር ነው ብለው ምንም ሳይሰሩ የሚኖሩ አሉ አቅም ስለሌላቸው ወይም ሰነፍስ ሊሆኑ ሊሆን ይችላል እንደዛም ሆኖ ግን መንግስት ጥበቃ ያደርግላቸዋል አለም ላይ ምንም አዲስ ነገር አይደለም በፈቃደኝነት በተመሰረተ የመንግስት ወጪ መሸፈኛ ገንዘብ አሰባሰብ ስርዓትም ከፋዮች ልክ የበጎ አድራጎ ስራ ወጪ እንደሚያዋጡት ለእነዚህ ለማያዋጡት ጥበቃ ማግኘታቸው ላይቃወሙ ይችላሉ ልክ ቅድም እንዳልኩት ጎረቤቴ እኔ ለምብረው መብራት ወጪ ባበራም ባላበራም ያው ተመሳሳይ ነው ሰውየው ቢጠቀም ይጠቀም ብሎ ሊል ይችላል እሱ ላይ የሚጨምረው ወጪ የለም። እኔ በመጠቀሜ ካላስከፈው ካስከፈው ካላስከፈው ተስተቀረም ላይ የሚጨምረው ወጪ የለም። ስለዚህ ለራሱ በሚያወጣው ወጪ እኔ በመጠቀሜ ዝም ሊል ይችላል ምንም የሚያጎዳው ነገር የለማ ስለዚህ እንዲህ አይነት የበጎ አድራጎት ተግባራቶች ይሰራሉ ሊሰሩ ይችላሉ ስለሆነ መዋጮን የሚያዋጡት የዋጡት ድረስ አሁን ዓለም ላይ ሳያዋጡ እንደሚኖሩት ሊኖሩ ይችላሉ ማለት ነው በጎ አድራጎት ማለት ነው ነገር ግን መንግስት የተባለው ግን የነዚህን ሰዎች መብት መጠበቅ ግዴታ ግን የለበትም ለጎ አድራጎት ነው ግዴታ ግን የለበትም ሌላ ሳላዋጣ ሌባ እንዳይዘርፈኝ ጠብቅልኝ ልት አልችልም ለመንግስት መዋጮ የሚከፍለው የአንተ አባል ከኔ ጋር በፈጸመውል አልፈጸመልኝ መብቴን ነክቶታል መብቴን አስከብርልኝ ልል አልችልም ግዴታ ያለመክፈል ፈቃደኛ አይደለሁማ አሁን እኔ ባልኩት ማለት ነው እንግዲህ አንዳንድ የሚነሳ ጥያቄ መዋጣት በፈቃደኝስ ከሆነ አብዛኛውን ለመዋጣት ፈቃደኛ ባለመሆን ጥቂቶች ብቻ በሚያዋጡት የውጭ ወራሪ ወይም መብት የሚጥሱትን ኃይሎች ለመቋቋም መንግስት አቅም ላይኖረው እኮ ይችላል የሚል ጥያቄ ሊነሳ ይችላል እና ምን ምርጫ አለ ጥቂቶች ፈቃደኞች ሌሎችን ፈቃደኛ ያሉትን ማስገደድ ራሱ እኮ ጦርነት ነው በራሱ ጦርነት ነው ምንድነው የሚለየው ከዛ ከውጭ ወራሪ ከሚባሉት ይህንን ያደረጉለት እነሱም እኮ በጫካ የሚመሩ ሆኑ ማለት ነው ለእነሱ ደህንነት ሲባል ሌሎች መስዋዕትነት መክፈል የለባቸውም። ጥቂቶች ሆነው ተደራጅተ የመጡትን መቋቋም አንቁታቸው ይጠፋሉ እኮ ይባላል እንግዲህ ያላቸው ብቸኛ አቅማቸው የራሳቸውን የመከላከል መብታቸው ነው ካልቻሉ አልቻሉም ነው ፈቃደኛ ያልሆነው ለእነሱ ብሎ ለምን ያለ ፈቃድ ይከፍላል ለምን ይሞታል እነሱ እንዳይጎዱ እንዳይሞቱ ሌላው መገደድ የለበትም ካስገደዱ ግን ጦርነት ታውጇል ማለት ነው ለእኔ እነሱም ሆነ እነዚያ ተደራጅተው መብቴን ሊጥሱ ለመጡ ጠላት ናቸው የተባሉት እኩል ናቸው እነዚህ መብቴን ነው የሚጥሱት እነዛ መብታቸው ነው የሚጥሱት ስለዚህ ከመብት ከሚጥሱት የተሻለው መብት መጣሽ ልመጥ እችላለሁ እንደ ሁኔታው የውጩ ነው የውስጡ ግን መብት ጥሰት መሆኑን አይቀይረው። እናም ጠላት መቶ ስላላዋጣው ሲያጠቃይን ከለላን ሊሉ ይችላሉ ምክንያቱም በጋራ ኃላፊነቱ ለመወጣት ስላልፈለኩ ነገር ግን አንተን መጠበቂ ስለማያቀር በግድ ለማቀርበው ትዕዛዝ መፈጸም አለ በማለት በእኔ ላይ ጦርነት ማንሳት ነው። እንግዲህ እስካሁን ድረስ ሀሳቢን ለማቅረብ እንደሞከርኩት ሰዎች በዚህ ዓለም ላይ ስንኖር ሁለት ምርጫዎች ብቻ ናቸው ያሉ ብያለ ወይ በሰላም መኖር ነው ወይ በጦርነትና በግጭት መኖር ነው በሰላም የመኖር መሰረቱ የሰዎችን በህይወት የመኖር መብት ነው። በህይወት የመኖር የአካል ደህንነትን የመጠበቅ የእምነትና ሀሳብን የመግለጽ ነፃነት የመስራት የመንቀሳቀስ ንብረት የማፍራት መብቶች በህይወት የመኖር መብት መገለጫዎች ናቸው እነዚህ መብቶች ከተከበሩ ግንኙነቱ ሰላማዊ ነው እነዚህ ከተጣሱ ግን ግንኙነቱ የግጭትና የጦርነት ነው ነገር ግን በሰዎች መካከል ያለው ግጭትና ጦርነት ምንጭን እኔ እንዳቀረብኩት ማለትም በህይወት የመኖር መብትን በማክበርና ባለማክበር መካከል እንዳለ ልዩነት ሳይሆን የግጭት መንስኤ ጥቂቶች በብዙሀን ጉዳት ለመኖር በሚያደርጉት እንቅስቃሴ ስለሆነም ቁልፉ ጥያቄ ጥቂቶች ብዙሀንን ይበድሉ ወይስ ብዙሀን በጥቂቶች አይበደሉ በሚል መካከል እንዳለ እና እነሱ የብዙሀን መብት ጠባቂዎች እንደሆኑ በዚህ ውስጥም የብዙ መብት እንዲጠበቅ በሚል በህይወት የመኖር መብት መገለጫዎች የሆኑትን የመስራት የንብረት መብትን መገደብ አስፈላጊ እንደሆነ የሚያቀርባሉ። ይህን ሐሳብ ደግመዋል። ነገር ግን በሰዎች መካከል ያለው ግጭትና ጦርነት ምንጭን እኔ እንዳቀረብኩት ማለትም በህይወት የመኖር መብትን በማክበርና ባለማክበር መካከል እንዳለ ልዩነት ሳይሆን የግጭት መንስኤ ጥቂቶች በብዙሃን ጉዳት ለመኖር በሚያደርጉት እንቅስቃሴ ስለሆነም ቁልፉ ጥያቄ ጥቂቶች ብዙሃንን ይበድሉ ወይስ ብዙሃን ጥሜ ጥቂቶች አይበደሉ በሚል መካከል እንዳለ በማቅረብ እናም እነዚህን የሚሉ ሰዎች የብዙሃን መብት ጠባቂዎች እንደሆኑ በማቅረብ በዚህ ውስጥም የብዙሃን መብት እንዲጠበቅ በማለት ተመልከቱ በህይወት የመኖር መብት መገለጫዎች የሆኑት የመስራት የንብረት መብትን መገደብ ተመልከቱ የንብረት የመስራት መብትን መገደብ አስፈላጊ እንደሆነ የሚያቀርባሉ አያችሁ በህይወት የመኖር መብት መገለጫዎችን መገደብ ለብዙዋኑ ጥቅም ይጠቅማል በማለት የሚያቀርባሉ በራሱ በህይወት የመኖር መብትን መጣስን ብዙሃኑ ይጠቀምበታል ጥቂቶች እንዳይጠቀሙ በልሚል ነው የሚያቀርቡት የሚበዙት የዓለም ሜንስትሪም ሚዲያ ተቆጣጠሩት የሚሉት ይህንን በህይወት የመኖር መብት መገለጫ የሆኑት የመስራት የንብረት ሀሳብን የመግለጽ መብቶች መገደብ በሚል ስሙን ለማሳመርና እውነተኛ መገለጫውን ለመደበቅ ይሞክሩ እንጂ በተጨባጭ እስካሁን ለማቅረብ እንደሞከርኩት እንደሞከርኩት መገደብ ማለት የመብት ጥሰት በህይወት የመኖር መብትን መጣስ ነው ላይ ለብዙሀን ሲባል የተዘረጋ ሰላማዊ አማራጭ የሚመስል ነገር ግን በጥሬው የጦርነት አማራጭ ነው እንደዚህ የዚህ አማራጭ አቀንቃኞች መነሻቸው በሰዎች መካከል የማይታረቅ ቅራኔ እንዳለ ሁሉም ሰው በእኩልነት ሊጠቀምበት የሚችል ምድራዊ ሁኔታ እንደሌለ ማለትም ኑሮ በዚህ ዓለም ላይ የአንዱ ጥቅም የሌላው ጉዳት እንደሆነ አንዱ ሲጠቅም ሌላው እንደሚጎዳ ስለሆነም የዚህ ዓለም ኑሮ ጥቂቶች ብዙሀንን እየበደሉ ይኑሩ ወይንስ አይኑሩ የሚል አማራጭ ብቻ እንደሆነ ዲስቶርት አድርገው ነው የሚያቀርቡት አማራጩ እንደሱ አይደለም ጥቂቶች ብዙሀን እየበደሉ ይኑሩ ወይስ አይኑሩ የሚል ጥያቄ አይደለም በሰዎች መካከል የማይታረቅ ቅራኔ የሚለው የተሳሳተ ነው መነሻው ስለሆነም ይላሉ ከዚህ የተነስተው ብዙሀን በጥቂቶች ከሚጎዱ ጥቂቶች ለብዙሃን ሲባል መስዋዕት መክፈላቸው ተገቢ ነው የሚል ድፎት መነሻ ያለው ነው ስለዚህ የንብረት መብት ሲገደብ የመስራት መብት ሲገደብ የጥቂቶች ብቻ እንደሚገደብ የብዙሀን እንደማይገደብ ተደርጎ የሚቀር ነው ስለሆነም አማራጩ የሰላምና የጦርነት አማራጭ ሳይሆን እነሱ የሚያቀርቡት በአጭሩ በሁለት የጦርነት አማራጮች ተመልከቱ የሰላምና የጦርነት ሳይሆን በሁለት የጦርነት አማራጮች ማለትም ጥቂቶች በአብዛኛው ላይ የሚያደርጉት ወይም አብዛኛው በጥቂቶች ላይ የሚያደርገው ጦርነት መካከል የተሻለውን የጦርነት አማራጭ የመምረጥ አድርገው ነው የሚያቀርቡት የሰላምና የጦርነት አማራጭ ሳይሆን ከሁለት የጦርነት አማራጮች ምክንያቱም በሰዎች መካከል የማይፈታ ቅራን ያለ የአንዱ ጥቅም የሌላው ጉዳት ነው ከሚል መነሻ የተነሳ ስለዚህ አንደኛው አማራጭ ሊሆን የሚችለው አንዱ ሌላውን እየጎዳ የመኖር አማራጭ ብቻ ነው ያለው ስለዚህ ምንድን ያደረጉት እነሱ የዚህ ዓለም ኑሮ አንዱ ሌላውን እየጎዳ ስለሆነ ብዙሃን በጥቂቶች ከሚጎዱ ጥቂቶች በብዙሃን ይጎዳሉ የሚል የተሻለ የጦርነት አማራጭ ይሄ ነው ብሎ ነው የሚያቀርቡት እናም የእነሱ አማራጭ አብዛኛውን የሚጠቅም ስለሆነ የነሱን አማራጭ እንደ ትክክል አድርገው ነው የሚቀቡት አብዛኛው ነው ይጠቀማል ነው መነሻው ስለዚህ የጥቂቶች መብት ቢጣስም አብዛኛው እስከተጠቀመ ድረስ ትክክል ነው የሚል መነሻ ነው በመሰረቱ ግን አማራጩ በጥቂቶችና በብዙ መካከል ያለ የጥቅም ግጭትን የመፍታት ጉዳይ አይደለም እስካሁን ለማስረዳት እንደሞከሩ አማራጩ በህይወት የመኖር መብትን በማክበርና ባለማክበር የሰው መብት ከተከበረ የእያንዳንዱ ሰው በህይወት የመኖኖት ከተከበረ የጥቂቶችና የብዙን የሚባል ልዩነት ሊኖር አይችልም የሰው መብት ከተከበረ ያለ ልዩነት የሁሉም ሰዎች መብት መከበር ማለት ነው ስለሆነም ልዩነቱ በጥቂቶችና በብዙ መካከል ያለ ጥቅም ግጭት ልዩነት ሳይሆን የሰው መብት በማክበርና ባለማክበር የሰው መብት ማክበር የሰላም አለማክበር የጦርነት አማራጭ ስለዚህ ሁለት ሶስት የጦርነት አማራጮች አይደለም ያሉት ከነዚህ ውስጥ አንዱን የመምረጥ አይደለም እነዛ ዞሮ ዞሮ የጦርነት አማራጮች ናቸው በአንድ ወይም በሌላ መልኩ የሰዎችን በህይወት የመኖር መብት የሚጥሱ አማራጮች ናቸው ለአብዛኛው ጥቅም ሲባል የጥቂቶች በህይወት የመኖር መብት ይጣስ ወይ ደግሞ ለጥቂቶች ሲባል በአብዛኛው በህይወት የመኖር መብት ይጣስ እነዚህ የጦርነት አማራጮች ናቸው ሁለቱም የሰው መብት መጣስን እንደ ትክክል አድርገው የሚያቀርቡ ናቸው ስለዚህ አማራጩ በሁለት የጦነት መብቶች መካከል አማራጮች መካከል ያለ ልዩነት ሳይሆን የሰው መብት መማክበርና ባለማክበር ማክበር የሰላምና የጦርነት አማራጭ ነው የእነሱ ስልት እንደዚህ የሚያቀርቡት ልምድ ነው ልዩነቱ በግልጽ እንዳይታይ በማደናገር እና በማጨርበር ጥቂቶች አብዛኛዎቹን እንዳያጠቁ በሚል ሽፋን የሰዎችን በህይወት የመኖር መብቶች ለመጣስ የሚጠቀሙበት የማጨርበር ስልት ነው ዞሮ ዞሮ ግን በዚህም ሆነ በዚያ የሰው በህይወት የምንሆነው መብት መጣስ መብት መጣስ የጦርነት መንገድ ነው የጥቂቶች መብት መጣስ የብዙሃ መብት ሊከበር አይችልም የአንድ ግለሰብ መብት ሲጣስ የሁሉም ሰው ነው መብት የሚጣስ የአንድ መብት ግለሰብ መብት ሲገደብ ለጥቂቶች ብቻ መብታቸው ይገደብ ለብዙሀን ይከበር አይደለም ይሄ በግፊት እኩልነት ከሚለው በተጻረረ መልኩ አብዛኛው እንደፈለጋችሁ መስራት ትችላላችሁ ጥቂቶች መስራት አትችሉ አብዛኛው እንደፈለጋችሁ ንብረት ማፍራት ትችላላችሁ ጥቂቶች ማፍራት ትችላላችሁ አይደለም እኮ ንብረት ማፍራትን ይከለክላል የመስራት ትምህርትን ይከለክላል ለሁሉም ግን ጥቂቶች ብቻ በዚህ ሌሎቹ እንደማይጠቀሙ አድርጎ ነው ብዙሀን የሚጠቀሙት የየራሳቸው ብዙሀን ውስጥ ያሉት የየራሳቸው ብዙሀን የሚባለው በብዙሀን ውስጥ ያሉት የእያንዳንዱ የብዙሀኑ አባላት በህይወት የመኖር መብት ሲከበር ብቻ ነው የሚጠቀሙት በህይወት የመኖር መብታቸው ከተከበረ ደግሞ ብዙሀን ብቻ ሳይሆኑ ደግሞ ነው የሚጠቀሙ ጥቂቶችና ብዙሀን የሚባል አይኖር በሌላ በኩል በህይወት የምንሆን ወቅት ሲገደብ የሚገደብ የጥቂቶች ብቻ ሳይሆን የሁሉም ነው ስለሆነ በብዙዋን ጥቅም ስም የሁሉም ሰዎች መገደብና መጉዳት እንጂ የሚጠቀመ ጎን የለም መስራት አትችልም ከተባለ ለሁሉም ነው ንብረት ማፍራት አትችልም ከተባለ የሁሉም ነው ንብረት መሸጥ መለወጥ አትችልም ከተባለ የሁሉም ነው በእርግጥ ሰነፎች ሀብት የሌላቸው ሀብት ያላፈሩ ሰዎች እንደዚህ በመባሉ የሚያጡት ነገር የለም የላቸውም ሀብት ንብረት የላቸውም የመስራት መብታቸው ተገደበ እንዳይባል ሰነፎች ናቸው አይሰሩም ስለዚህ የትኛው መብታቸው ይገደባል እነሱ ሊፈልጉት ይችላሉ ስለማይሰሩ ከሌላው ጥቅም ስለሚያገኙ ከሌላው እየተነጠቀ ስለሚሰጣቸው እነሱ የመስራት መብታችን ተገደበ አይሉ መጀመሪያም ስለማይሰሩ እነሱ የሚያፈሩት ሀብት ስለማይኖር የሀብት ንብረት መሸጥ መለወጥ አትችልም መሸ ማከራየት አትችልም ቢባል እነሱ የሚጎዱት የለም ንብረት የላቸውማ ግን የሌላውን ተጠቃሚ ይሆናሉ ስለዚህ ሰነፎች ሊደግፉት ይችላሉ መስራት የማይፈልጉ ሰርተው ንብረት የማያፈሩ በሌላው ለመጠቀም የሚፈልጉ ሊጠቀሙ ይችላሉ እነዚህ ብዙ ሊሆኑ ይችላሉ ብዙ ስለሆኑ ግን ትክክል አያደርገው ስለሆነም በህይወት የምንሆነው ሲገደብ የሁሉም ሰዎች መብትነው ነው በመብታቸው መጠቀም የማይፈልጉ በሌላው ለመኖር የሚፈልጉ ግን ይሄ ቅር ላይ ላቸው ይችላል ምክንያቱም እነሱ አይሰሩም በህይወት የመኖር መብታቸው የመስራት ፍላጎት የላቸውም አይሰሩም ሰነፎች ናቸው መስራት መብት የተገደበ አይሉም ያፈሩት ንብረት ስለሌለ የሌላው ንብረት ስለሚነጠቅ እነሱ የሚነጠቅባቸው ስለሌለ የሚያስጨንቃቸው የለም። ነገር ግን እነሱ የመስራት ቦታቸው ነው ነገር ግን ለእነሱ ሌላውን አብዛኛው እንደዚህ ይሄን የሚሉ ሳፈ ቀላጢዎቹ ግን ሌላውን አብዛኛው መብቱን ሲጥሱ እንዳይቃወማቸው ምን ይላሉ መብታችሁን የምንገድበው ለእናንተ ብለን ነው እናንተ ለራሳችሁ ስለማታውቁና ራሳችሁን ስለምትጎዱእና ጥቂቶችም በዚህ ዓለም አውቃችሁ ስለሚጎዷችሁ እናንተን ለመጥቀም ነው የሚለው የማጭበር መንገድ ነው የሰዎች መብት ለመጣስ የሚቀር ማታለያ እና ማታለያ ብቻ ነው መብታችሁን የምገድበው የምጥሰው ሌሎች እንዳይጎዷቹ ነው ማለት በራሱ ኮንትራዲክተሪ ነው መብት የሚጠበቀው መብቴን ባለመጣስ ነው እንጂ መብቴን በመጣስ ሊሆን አይችልም ነገር ግን እስካሁን ለማቅረብ እንዳሞከርኩት የሰላም አማራጭ አለ ሁሉም ሰው በእኩልነት የሚጠጣው ልዩነቱ በሁለት የጦርነት አማራጮች መካከል የተሻለውን ኢቭል ዘሌሰል ኢቭል የመምረጥ ጉዳይ አይደለም ልዩነቱ የሁሉንም ሰዎች በህይወት የመኖር መብት በማክበር የሰላም አማራጭ እና በብዙሀን ጥቅም ስም የሁሉም ሰዎች የመጣስ የጦርነት አማራጭ ነው እንግዲህ እስካሁን በመሰረታዊ በሆኑት የሰው ልጅ በህይወት የመኖር መብት መገለጫዎች እንዴት እንደሚጣሱ እስካሁን በተከታታይ ባቀርብኳቸው ፕሮግራሞች አስቻለው በዚሁ በዚህ ላይ ያለውን አቅውና በቀጣዩ ፕሮግራሜ አሁን አለም ላይ ታዋቂ ስለሆኑት በሜንስትሪም የሚወራላቸው ኢኮኖሚያዊ ማህበራዊ መብቶች ስለሚባሉት አሳቢን በዝርዝር አቀርባለው ለዛሬ በዚሁ አበቃለው አመሰግናለሁ